ክርስቶስን ተናገርኩ አሜን በኢየሱስም ፈውሶ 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 ስራ በርቦን በኢየሱስ ይዘጋ ከእግዚአብሔር የሆነ ስራ በር ይለቀቅ ብሎ ተጸለየ። ዋው! ከዛ በጧቱ ተሰራ የሄጀ ያለው ያው ከእግዚአብሔር የሆነ ስልክ ተደወለ። ከዛ ወደ አንድ ሱቅ ገባ። የስራ በር ከዛኛው የስራ በር ይሄኛው የስራ በር እንዴት ነው? የተሻለ የተሻለ። አዎ። በምን ያህል? በእጥፍ በእጥፍ። አዎ። ለሱ የሆነ ይሁንና አሜን። እኔ ላውጅብ አሜን። የውልዩ አምራት መቆሜ የለው። እስኪ አይ ቢሊቭ ኢን ሚራክል ብሉ። በተአምራት አምናለሁ ብለናችሁ እጆችን አንሳና በተአምራት አምናለሁ ብለኝ ያመንከው እምነት በህይወት ላይ መገለጥ ይጀምራል። አሜን። ያው አሁን እሱ ላይ አሜን አለ። እዚህ ነው የሚከፈተው። የሚከፈተው እዚህ ነው። በኢየሱስ ስም አሜን። ላውጅ አሜን። ይሄ እርሱ ላይ የሆነ የደብል ፖርሽን ብለሲንግ በህይወታችሁ ላይ አሁን ይሁን። አሜን። አሁን በህይወታችሁ ላይ ይሁን። አሜን። በደብል ነው የገባው። እግዚአብሔር ይባርክ። አሜን። ያው ጣዋቱን ሄደ ጣዋቱን የተደወለልህ? አዎ። ከዚህ ማታ ፕሮግራም ተካፈሉ? አዎ። ከዛ በጣዋት ተደወለልህ? ተደወለ። አዎ። ከዛ በኋላ ደብል ነው? አዎ። ምን አልክ ወዲያው? አግኝታ በጣም እንደረደኝ እና በዛ ቦታ ላይ ምንስ የሚሰማኝ እዚህ በቃ ያ እዚህ ጸሎት እንደሆነ እስቲ ወዲያው ነው አወራ። አዎ። ከዚህ በኋላ ደግሞ ሌላ ደብል ላይ እንውሰድ። አሜን። ምክንያቱም ተአምራት መቆሜ የለው። አሜን። በኢየሱስ ለዚህ ተአምራት እግዚአብሔርን አክብረሃልና አሜን። ለዚህ ተአምራት ያከበርከው እግዚአብሔር ለሌላ ክብር በኢየሱስ ክርስቶስም ያስፈጠረ። አሜን። ለሌላ ክብር ለቀቆ። አሜን። የሚያከብሩኝን አከብራለሁ ያለ እግዚአብሔር በኢየሱስ ክርስቶስም ወደ ሌላ ክብር ከፈታ በኢየሱስም መሻገር ማለት ነው። በሞገስ ይሄድ። አሜን። ኃይሌ ስፒዲ የፈጠነ ይሁን። አሜን። በኢየሱስም አሜን። ባርኩ ለበረከቱ። ለይ ብራ ዲቴል ለናይቶች ሰሰለ የሥራ በሩን ከፈተባችሁ አላችሁ። ታሪው ነበር ሲስተር ነበር። ከዛ ሁሉም ሰው ወስዶ ሲያልቅ ነው እንግዲህ በቃ ለሰሪ ነው ኩሉና እየፈራው ተነስቼ ወሰድኩ። ፖስታውን ወሰድሽ? አዎ። ከዛ ቀኑና ስሜን ሰርቶ ፕሮግራም ሰዓት ይከፋል ግን በደንብ ይሰማል። የፕሮግራም ሰዓት ሲፈልግ በቦርሳዬ ይዤ እየዘምኩ ነበር። በወሩ ነው ስልክ ተደውሎልኝ ሰው ነው ያገናኘኝ ከአስፈሪ ጋር። እሺ። ከዛ ተገናኘ ከሷ ጋር ስናወራ በሳምንቱ ስራ ያስጀምራችሁ ለእነ ስራ ጀምር ያለችሽ? አዎ በሳምንቱ ጀምር ያለችሽ። እሺ። ቢሮ ውስጥ ነው ለገቢዎች ሲሰነሩ ነው መመዝገብ። ከዛ ከኔ በላይ ያሉት ደግሞ ቼክ እያደረጉ ትራንስፈር ያደርጋሉ ወደ ገቢዎች። እሺ። እና ቅርብ ራሱ ፋይናንስ ብዙ ጊዜ ዞራሉ ማለት ስልክ ቁጥር ሰጥኛለች ምናልባት ክፍት ስራ ቦታ ካለ እንድንጠራቸው አለችው። ይሄ ግን እግዚአብሔር ላንቺን ያስቀምጣል። እግዚአብሔር ነው ላንቺን ያስቀምጠው አለችሽ ራሷ? ፕሬዝ ጋድ ራሷ መሰከረች ማለት ነው። ብዙ ሰው ጠይቀኛል ግን ይሄ ላንቺ ብሎ የተቀመጠ ነው አለችኝ። በቃ ሁሉም ነገር ፈልጎን ሁሉም ጠየቅኳት ሁሉንም መለሰችልኝ። ነፃነት አለኝ ሁሉም ነገር በቃ ከጀመርከውን ወር ከ15 ቀን ማለት ነው። እግዚአብሔር ይባርክ። አዎ።
እና ባለፈው አሁን ይዘሽ ስትመጪ አስራተሽንም ይዘሽ የበፕራስቶታሽን አድርገሽ ነው ወደዚህ ስፍራ ላይ የመጣሽውና እግዚአብሔር ምን ብለሽ ነበር ያመንሽው ይዛን? እንዳሱ አንተ ካሁን በኋላ ትንሽ ቁጥር ማየት የሚበቃችሁ ሰዎች አላችሁ ያልክ ነበር። አዎ ትንሽ ቁጥር የሚበቃችሁ። ስላንቺ ትንሽ ቁጥር አልፈልግም አልሽ? አዎ እኔ አልፈልግም አልኩ። ለእግዚአብሔር ቤት የሚገባው ሳልሰጥ ለራሴም በቂ ሰው እንዴት ነው? ምንም ብጭሩና አሜን በል። አሜን። አንተም ይወት ይሆናል ልክ ለእግዚአብሔር ነገር ታቃላችሁ አክሮኒ ስታደርጉት ወቅና ስትፈቱት በእናንተም ህይወት ውስጥ እግዚአብሔር ያጸናዋል። አሜን። ትንሽ ቁጥር በኢየሱስም ከህይወታችሁ ይጥፋ። አሜን። እስኪ በደንብ አሁንም ጮሁን አሜን በሉ። አሜን። ትንሽ ቁጥር ከህይወት መስመራችሁ ላይ ይነቃቃል። አሜን። ይሄውን መጥቶ ሺዎች ምናምን ምን ወደ ቢሊየን ምናምን ወደዛ መሻገር ይሁንላችሁ። አሜን። ደስ ነው የሚለው አሁን በጣም ደስ ያለኝ ትንሽ ቁጥር ከህይወታችሁ የሚቀር ሰዎች አሉ ስትል አመንኳለች። ከዛ ወደ ስራ ስገባ ራሱ በፊት ሳራ የነበረበት ስራ በጣም ስራ አሪፍ ነው ግን ትክክለኛ በጣም ትንሽ ነው ምንድነው? ቁጥሩ ትንሽ ነው። አዎ ካሽፍ። ከዛ ወደዚህ ስራ ሳር ኤክስ አርግም ነጭ ወረቀት ላይ ጽፌ ባለፈው ደግሞ ባለፈው ነጭ ወረቀት ላይ ጽፌ ትልቅ ኤክስ አርግም ነው ወደዚህ ላይ ዘርኩ። ለምንድነው ደሞዝሽን ጻፍሽውና ከዛ ወደ ትልቅ ኤክስ አርግሽበት? አሁን ባለ ቁጥር አለኝ ግን ሁለት እቶች አሉ። እኔም ለራሴ ነው እንጂ ለነሱ ራሱ አላወራሁም ግን ፖስታውን እየሰየጥኩ ቀለል ለኔ ማታመጪም ነበር አሉ። እነሱ በግዛት እንደማይመጡ ስራ ስለማይመቻቸው ማለት ቸርች አይመጡ ማለት ቋሚ ፕሮግራም አይከብ አምሳ ነው የሚመጡት እና ሲነግራቸው ለኔ መታወቂያ ነበራሉ አላውቅ ምን መስሉ እንግዲህ ሰማት ይደርሱ ይንቱ ነው ስለዋሳቸው። This is beautiful. እግዚአብሔር ይባረክ። አሜን። ለጌታ ክብር አለ። ዋ ጌታ ይመስገን። እንባርካት። አሜን። የእግዚአብሔር በረከት አሁንም በአንቺ ህይወት ውስጥ ትንሽ ከመጥያቸው ቁጥር ትልቁ ወደምጥያቸው ቁጥር መሻገርን ያደርገልሽ። አሜን። ተሻገሪ። አሜን። አልፈሽ ጂ። አሜን። ተከናውኝ። አሜን። በጌታ በኢየሱስ ክርስቶስ ስም ለብዙዎች እናት እስክትሆኚ ድረስ የእግዚአብሔር ባለጸግነት ያበልጽሽ። አሜን። በኢየሱስ ስም። አሜን።